በምዕራብ ወለጋ በሚኖሩ አማራዎች ላይ የተካሄደውን ብሔር ተኮር ጭፍጨፋ ሰላም ሚኒስቴርና የኢትዮጵያ ሃይማኖት ተቋማት ጉባኤ አወገዙ። የሰላም ሚኒስቴር ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር ሀገር አቀፍ የሰላም ኮንፈረንስ አድርጓል። አየለ መስፍን ተጨማሪ ዘገባ አለው፣ አብረን እንከታተል። የሰላም ሚኒስቴር በሀገሪቱ ለበርካታ ዓመታት የቆየውን ትብታብ ለመፍታት ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር የፌዴራልና የክልል ከፍተኛ ባለስልጣናት፣ የሃይማኖት ተቋማት ተወካዮች በተገኙበት ምክክር አካሂዷል። የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ሰሞኑን በምዕራብ ወለጋ ብሔርን ምክንያት በማድረግ በተጨፈጨፉ አማራዎች ላይ የሰማቸውን ጥልቅ ሀዘን ገልጸዋል። ድርጊቱ የሚያሳዝንና አራዊት እንኳን በወገኖቹ ላይ እንዲህ ያለ ዘግናኝ ድርጊት አይፈጽምም። አክራሪ የሃይማኖት ሰባኪ ነን ባዮች፣ ነገር ግን መርዝን የሚረጩ የክፉ ስራ አራማጆች በየሃይማኖቱ መታየትና ድርጊታቸውም ሲታለፍ ተስተውሏል። ይህንን ጭፍን ተግባር የሚያራምዱና ለዜጎች ህልፈተ ህይወት ምክንያት የሆኑ ግለሰቦች በህግ ሊዳኙ ይገባል ስንል በዚህ ጉባኤ ስም እናሳስባለን ነው ያሉ። ከሰሞኑን በሀገራችን የተለያዩ አካባቢዎች በተለይም በወለጋና በጋምቤላ በተፈጸመው የንጹሐን ፍጅት ግድያና የንብረት ውድመት የተሰማኝን ልባዊ ሀዘን እየገለጽኩ ለተጎጂ ቤተሰቦች፣ ወዳጅ ዘመዶችና ኢትዮጵያውያን በሙሉ መጽናናትን እመኛለሁ። የሃይማኖቶች አስተምህሮ የሚያስተምሩት ፍቅርንና መከባበርን፣ ትህትናና ራስን ዝቅ አድርጎ ሌሎችን በማክበር ላይ የተመሰረተ ግንኙነት እንዲኖር የሚያስተምሩ በተግባርም ይህንን የሚፈጽሙ መልካም አርአያ የሚሆኑ አባቶችና መሪዎች ያሉ ቢሆንም አንዳንድ ሰባኪያን፣ መምህራን በሃይማኖቶች ውስጥና መካከል ያሉት ችግሮች እና ተግዳሮቶች የሚያባብሱ በአብዛኛው የአስተምሮን መሰረት የሌላቸው ይዘቶችን በማንሳት ከመንፈሳዊነት ይልቅ ዓለማዊነት ላይ የተመሰረተ ጤናማ ያልሆነ ፉክክርና ውድድር ሲፈጥሩ ይታያሉ። ጽንፈኛ የብሔር አስተሳሰባቸውን በሃይማኖት ተቋማት ላይ ለመጫን የሚሞክሩ ግለሰቦችና ቡድኖች ከዚህ ተግባራቸው እንዲቆጠቡ በፈጣሪ ስም ጥሪ ለማቅረብ እወዳለሁ። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ሰሞኑን በምዕራብ ወለጋ በአሸባሪውና ጽንፈኛው ቡድንና አሸባሪው ሸኔ ጋር በመተባበር በወገኖቻችን ላይ የተደረገው ጭፍጨፋ ሰብአዊነት የጎደለው መሆኑን ያሳያል፣ ማንኛውም ወንጀለኛ ለጥፋቱ ተመጣጣኝ እርምጃ መንግስት መውሰድ እንዳለበት አሳስበዋል። የዚህ የአሸባሪ ቡድን የጭካኔ ጥግ ምን ድረስ እንደሆነ ከዚህ በላይ ማሳያ ያለ አይመስለኝም። በዚህ አጋጣሚ ነፍሳቸውን በግፍ የተነጠቁ ወገኖቻችን ፈጣሪ ነፍሳቸውን በገነት እንዲያኖርልንና ቤተሰቦቻቸውና ዘመዶቻቸውን መጽናናት እንዲሰጣቸው ከልቤ ይመኛለሁ። የእምነት ተቋማትም ሆኑ መላው ሕዝብ እንዲህ አይነት ጭካኔ የተሞላበትን ግፍ በአንድ ድምፅ ማውገዝና ጭፍጨፋውን የፈጸሙ ኃይሎች ተገቢውን ቅጣትና ፍርድ እንዲያገኙ ከመንግስት የጸጥታ ኃይሎች ጋር በመተባበር የዜግነት ኃላፊነታችሁን ትወጡ ዘንድ በዚህ አጋጣሚ ጥሬ ለማስተላለፍ እወዳለሁ። የሃይማኖት ተቋማት በሀገር ሰላምና ደህንነት ላይ ያላቸው ሚና መወጣት ይኖርባቸዋል ያሉት በመድረኩ የመወያያ ጽሑፍ ያቀረቡት ዶክተር ሮባ ጴጥሮስ በተለይም ለሀገራቸው የተዋደቁ ጀግኖችን አብነት በማድረግ ሀገራዊ ኃላፊነታቸውን መወጣት ይኖርባቸዋል ባይ ናቸው። ሴኩላሪዝም በየትኛውም ዓለም ላይ ያለ ነው። መንግስትና ሃይማኖት የተለያዩ ናቸው። መንግስታዊ ሃይማኖትም ሊኖርም አይችልም፣ መኖርም የለበትም። ሴኩላሪዝም የተጠበቀ ነው። አሁን መንግስት ግን ሃይማኖትን ፖለቲሳይዝ የሚያደርግ ከሆነ ችግር የሚፈጠረው ሃይማኖት ፖለቲሳይዝ ሲሆን፣ ሃይማኖት ኤትኒሲሳይዝ ሲሆን፣ ወደ ብሔርም ሲገፋ ወደ ሃይማኖትም ሲገፋ ችግር ይፈጠራል። ስለዚህ ከዚህ መንግስትም ብሔርም የብሔር ፖለቲካ አቀንቃኞችም መቆጠብ መቻል አለባቸው ልል ይፈልጋል። እነሱም ከእነሱ የሚጠበቀውን የሰላም እሴቶችን ዴቨሎፕ አድርጎ አውቆ ለይቶ ትውልድን መመገብና ትውልድን በሰላም መንገድ ላይ መምራት ኃላፊነት አለባቸው። መንግስት የዜጎችን ሰላም ለማስጠበቅና የህግ የበላይነትን ለማረጋገጥ ኃላፊነት ስላለበት እስከ ታች በመውረድ ያለውን የፍትህ መጓደልና የሰላም እጦት መፍታት ይገባዋል ሲሉ የውይይቱ ተሳታፊዎች ጠይቀዋል።